በመከታተል ላይ የምትገኙት የእናንተን እሁድን በኢቢኤስ የዕለተ ሰንበት ዝግጅታችን ነው። በመስተንግዷችን አሁንም ዘና እያላችሁ እንደው በመተማመን ወደ ቀጣዩ ዝግጅታችን ኒኮሌ በመስተንግዷችን ምን ልታዘዝ? መስተንግዶ ስለምትን መስተንግዶ ይህን ይመስል መስተንግዶ እያስተናገድ ሽር ብትን ብትን ነው ብሎልኝ የሌለበት ወደ ቀጣዩ ድሻገር እንተዋወቃለን ወይ? በአና ዮሐንስ የሚቀርበው እንተዋወቃለን ወይ ይቀጥላል። አብረን ቆይ። እለተ ሰንበትን በዚህ ሰዓት ልንስቅ፣ ልንጠይቅ፣ ልንሸልም ዝግጅታችንን ጨርሰናል። አብራችሁን ቆዩ። የዛሬ እንግዶቼ እስቲ ራሳችሁን አስተዋውቁልኝ። ተናንተን ጀምር። ዩፋር ከመጭ ዩፋር። እሺ ወድነሽ ወድነሽ ከየት ነው? ከሰበታ። ከሰበታ እንኳን ሰላመጣችሁ። እንኳን ደህና ቆየሽ። ሁለተኛ ግዴ ዳንኤል ክፍሌ ከ18 ልኳንዳ። ልኳንዳ ስንታዩ ከ18 ልኳንዳ እንኳን ሰላመጣችሁ። ዘማቹ ዘማቹ አ ሜሮን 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 ከየት ነው? ከገርጂ። ከገርጂ እንኳን ሰላመጣችሁ። የመጀመሪያው ዙር 5 ዙር 5 ነጥብ ይኖራል። ሁለተኛው 10፣ ሶስተኛው ዱፋር 25 ይኖራል። የመጀመሪያውን ዙር ለመጀመር የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ተሆኑልናልበት። ሜሮን እንዴት ተገናኛችሁ ከባልሽ ጋር ከዘማቹ ጋር? የዛሬ ስንት አመት? ያው ቅርብ ጊዜ ነው። ቅርብ ጊዜ? ስንት ጊዜ ሆናችሁ? ገና ሁለት አመት። ሁለት አመት ሁለት ወር። ሁለት ወር እንዴት ነበር ሁኔታው? ያው አጋጣሚ እንዴት ነበር? እሱ የኛ ጋር ቤት ነበር ተከራይቶ። ከዛ እኔ ስራ ሲሄድ ቃይቶን ጠየቀኝ። ጠየቀኝ ደስ ይላል። ሚስቴ ሁኚ፣ ጓደኛዬ ሁኚ። አዎ እንደዛ ብለን ጥሩ ደስ ይላል። ሁለት ወር ግን አጭር ጊዜ ነው አይደለ? እንዴት ነው ትዳር? ምንም አይልም። ጥሩ። እሺ ስንቴ የዛሬ ስንት አመት ተገናኛችሁ? እንዴት ነበር ሁኔታ? ምን የተገናኘ ነው? የዛሬ 7 አመት ነው። በጓደኝነት 4 አመት፣ በትዳር 3 አመት። 3 አመት። ሁኔታው እንዴት ነበረ? አጋጣሚው በጸጉር ቤት ነው። የወንድሜ ጸጉር ቤት ሰራ ነበረ። የወንድ ጸጉር ቤት? አዎ። እሺ። እና እዛ የተያየ ነው። የተያየ ጺሙን አስተካከልሽ ነው? ጸጉር ነው? አይ እንዴት ነበረ? አላስተካከልኩም ሳይሆን ወንድሜ ጸጉር ቤት ይሰራል። አንቺ እዛ ሂደሽ? አልሄድኩኝም። ያው ስልክ ከኔ ሳይሆን ከሱ ነው። አጋጣሚ ስልኬን እሱ ይዘው ነበር ወንድሜ፣ እና ከሱ ጋር ስንደዋወል ስልኩን የኔ ስልክ ከወንድሜ ስልክ ላይ ይወስዳል። እና እንደዛ ነው። እዛ ስቱ አይቶች ነበር ዳንኤል? እዛ ሱል ሳይሆን አጋጣሚ ወንድሜ ታሞ ቤት ሊጠይቁ ይመጣል። አይቶሻላ? በወፍ በረርም ቢሆን ከዛ ስልክ አነሳና ደወለ። ከዛ ስልክ ወስዶ ከዛ ደወለ። ደስ ይላል። ደስ ይላል። ውድነሽስ የዛሬ ስንት አመት እንዴት ነበረ? ከዛሬ 2 አመት ከአራት ወር በፊት። እሺ ሁኔታው እንዴት ነበረ? ስራ ቦታ አብረን ነበር የምንሰራ። እንዴት ወደ ፍቅር ተቀየረ ወደ ትዳር? ያው እንግዲህ ብዙ በመታወቅ በመቀራረብ። አዎ በመቀራረብ። ደስ ይላል። ነጥብ ታስገኘዋን ጥያቄ ውድዬ ካንቺ ነው የምጀምረው። ቤት ውስጥ ቴሌቪዥን እያየሽ ባለቤትሽ ሚስጥራዊ ሰላይ ተብሎ ሲሸለም ብታይ መጀመሪያ ምን ታደርጊያለሽ? እደነግጣለሁ። ለምን? ማለት እኔ የማላውቀው ነገር ከሆነ ያስደነግጠኛል። ድንገት ስለሆነ መደንገጥ ብቻ ነው። ስለተሸለመ ደስ ይለኛል። እውነት ሳይነግርሽ እኮ ነው የሚሸለመው። አታውቂም እኮ ጭራሽ። ሚስጥራዊ ሰላይ ነው እኔ ሳላቅ ሊሆን ይችላልና፣ ሚስጥራዊ ከሆነ አንቺም አታውቂም እኮ። እናደዳለሁ ይመስለኛል። ከመደንገጥ ወደ መናደድ ይደናል። እሺ አንድ ድልብ ሰጥሽ ምን ታደርጊ? ስለዚህ እናደዳለሁ፣ ደነግጣለሁ። አዎ መጀመሪያ ደነግጥና እንዴት አልነገረኝም ብዬ ልናደድ እችላለሁ። እሺ ጥሩ። ስንት አንቺ ጋር መጣሁ። ቤት ውስጥ ቴሌቪዥን እያየሽ ባለቤትሽ ሚስጥራዊ ሰላይ ተብሎ ሲሸለም ብታይ መጀመሪያ ምን ታደርጊያለሽ? ያው የኔም ከእሷ ጋር ተመሳሳይ ነው የሚሆነው። ያው ድንገት ሚስጥራዊ ሰላይ መሆኑን ሳቅ ልደነግጥ እችላለሁ። በኋላ ላይ ግን ያው ያለው ነገር ካስረዳኝ በኋላ ደስተኛ ልሆንበት እችላለሁ። አዎ ግን ይሄ እኮ አሁን ጊዜ ይወስዳል ማለት ነው እስከሚያስረዳሽ ድረስ። ግን ቤትሽ ቁጭ ብለሽ ሶፋዎች ላይ ቀብረር ብለሽ ቲቪ ስትከፍቺ ባለቤትሽ ሚስጥራዊ ሰላይ ተብሎ እየተሸለመ ነው። እዛው ላይ ትደነግጫለሽ። ጥሩ። ሜሮንስ? እኔም እንደዛ ነው። እንደዛ ነው
ትደነግጫለሽ? እሺ። ሁለተኛ ጥያቄ ስንት ያንቺ ጋር ነኝ? ባለቤትሽ ምን ሲያደርግ ያናደድሻል? ስልክ ባለማንሳት አነሳ። ምን ምክንያት ይሰጥሻል? አጋጣሚ ወይ ሳይለንት ይሆናል ወይ ደግሞ ጫጫታ ቦታ ሆኖ ያልተሰማኝ የሚላል። እንደዚህ አይነት እንትኖችን ያቀርባል። እነዚህ ምክንያቶች ናቸው ያናድዳል። እንዴ ባልሽ ጋር ደውለሽ ሳይመለስ ይቀር? አዎ፣ ማለት በጣም በላስቸኳይ ነገር ደግሞ ከሆነ በጣም አዎ። ለምን እንደፈለግሽው አይታወቅም። አንዳንዴ እንደዚህ ብሎሽ የባጤ ቋጡን ለማውራት ልትደውይ ትችያለሽ። አንዳንዴም ደግሞ አንገብጋቢ ነገር አስቸኳይ ነገር ሊኖር ይችላል። እሺ፣ ምን ሲያደርግስ ያዝናናሻል? የሚቀልዳቸው ቀልዶች አሉ አንዳንዴ ቤት ውስጥ እና በዛ ሰዓት በጣም ያዝናናኛል። ቀልድ እናንተ ቤት እንደ ልብ ነው እያልሽ ነው? ቀልዳል። እሺ፣ ነጥብ የምታስገኘው ጥያቄ፣ ባለቤትሽ ከታዋቂ ሰዎች መካከል አብሮ አንድ ቀን ማሳለፍ ቢፈቀድለት ከማን ጋር ያሳልፋል? ከታዋቂ ሰዎች ማለት ከአርቲስቶች ወይስ ታዋቂ ሰው? ምንም አልተጠቀሰም፣ የሙያ ዘርፎ አልተንትን አላለም፣ ግን ታዋቂ ናቸው። ከዶክተር አብይ ጋር ይመስለኝ። አዎ፣ ከዶክተር አብይ ጋር አየሽ አይደለ? ጉድ ልትሰሪ ነበር። አርቲስት ብለሽ ከእኛ አካባቢ ልትመጪ። ስለዚህ አጠቃላይ እና ታዋቂ ሰው። እሺ፣ ከዶክተር አብይ ጋር። እሺ፣ ሜሮን፣ ባልሽ ምን ሲያደርግ ያናድድሻል? እርግጥ ነው በሁለት ወር መናደድ ይከብዳል፣ ግን ምን ቢያደርግ ያናድድሻል? ምንም አያደርግም። ግን ምን ቢያደርግ ያናድድሻል? ባለ ይሄን ነገር ቢያደርግ ያናድደኛል የምትይው ነገር ከስራ ቦታ ቶሎ እስከመጣ ያናድድሻል? ከስራ ቆይቶ ከመጣ። እሺ፣ ምን ሲያደርግ ያዝናናሻል ወይም ያስቅሻል? አንዳንዴ ቲቪ ከፍቶ ያይ ይሄ ብሎ ያዝናና። ቲቪ አንዳንዴ ከፍቶ ምናምን ያዝናናሻል? ጥሩ። ነጥብ የምታስገኘው ጥያቄ፣ ባለቤትሽ ከታዋቂ ሰዎች መካከል አብሮ አንድ ቀን ማሳለፍ ቢፈቀድለት ከማን ጋር ማሳለፍ ይፈልጋል? ቴዲ አፍሮ ምናምን ይሰማል። ከቴዲ አፍሮ ጋር ጥሩ። ውድነሽ፣ አንቺ ጋር መጣሁ። ባለቤትሽ ምን ሲያደርግ ያናድድሻል ወይ ምን ቢያደርግ ያናድድሻል? ውጭ ቢያመሽ። እሺ፣ ምን ሲያደርግ ያዝናናሻል ወይም ያስቅሻል? ቤት ውስጥ ስንሆን ያው ዘፈን ከፍቶ ምናምን ይደንሳል። ስለአንቺ ያዝናናሻል? ያዝናናኝ። ጥሩ። ባለቤትሽ ከታዋቂ ሰዎች መካከል አብሮ አንድ ቀን ማሳለፍ ቢፈቀድለት ከማን ጋር ያሳልፋል? ምናልባት ከኤፍሬም ታምሩ ጋር ከእሱ ጋር ቢያሳልፍ ደስ ይለዋል ምናልባት። ሶስተኛ ጥያቄ፣ ዳሽ ሙላ ነው ሜሮን፣ ዳሽ ሙላ ትሙያለሽ። ከዛ በፊት ባልሽን ምን እንዳየሽ ምን ወደድሽለት? አይኑን። እሺ፣ ባልሽ የምትወጂለት የባልሽ ጠንካራ ጎን ምንድን ነው? ስራ ላይ ጥንካሬ አለ። እሺ፣ ፍቅርሽን ግለጭለት። የኔ ባል በጣም ነው የሚወደው፣ በጣም ነው ማከብረው። ጥሩ። ዳሽ ሙላ ነው ዳሽ ሙላ አንተ ሞይልኛለሽ። ዳሽ ቦታ ላይ ባለቤቴን አገኘሁት የሚለኝ ሰው ካለ ውሸታም ነው። ዳሽ ቦታ ላይ ባለቤቴን አገኘሁት የሚለኝ ሰው ካለ ውሸታም ነው። መጠጥ ቤት አየ ነው ብሎ መጥተው ቢነግሩሽ ውሸታም ነው የምትያቸው። እሺ፣ ውድነሽ፣ ባልሽን እንዳየሽ ምን ወደድሽለት? ጸባዩ። ጥሩ። የባልሽ ጠንካራ የምትጎኑ ምንድን ነው? ትዕግስተኛ ነው። እሺ፣ ፍቅርሽን ግለጭለት። ሁሉ ነገሬ ነህ፣ በጣም አፈቅራለሁ። ደስ ይላል። ዳሽ ቦታ ላይ የባለቤቴን አገኘሁት የሚለኝ ሰው ካለ ውሸታም ነው። ጫት ቤት። ስንት ያንቺ ጋር መጣ? ባልሽን እንዳየሽው ምን ወደድሽለት? ተጫዋች ነው። ጥሩ። ጥንካሬው ምንድን ነው ብለሽ ታስቢያለሽ ዳኒ? ጥንካሬው ጎበዝ ነው። ለምንም ነገር ወደ ኋላ አይመለስም። በስራው በጣም ጎበዝ ነው። እሺ፣ ፍቅርሽን ግለጭለት። ውዱ የልጅ አባት፣ በጣም እወድሃለሁ፣ አከብረሃለሁ። እግዚአብሔር ጤና እና እድሜ ይስጥልኝ። መልካም። ዳሽ ቦታ ላይ ባለቤቴን አገኘሁት የሚለኝ ሰው ካለው ውሸታም ነው። ጭፈራ ቤት ወይም መጠጥ ቤት ወይ ጭፈራ ቤት። ጥሩ። ለሚስቶች እንደዚህ ጥያቄ ያቀረብኩ ሲባሎች ይምጡና የሚሉትን ነገር እነሱ ማብራችሁን ቆዩ። ዘፋን፣ አንተ ጋር ነኝ። ቤት ውስጥ ቴሌቪዥን እያየሽ ባለቤትሽ ሚስጥራዊ ሰላይ ተብሎ ሲሸለም ብታይ መጀመሪያ ምን ታደርጊያለሽ? ሚስጥራዊ ሰላይ ተብሎ አንተ ቴሌቪዥን ውስጥ እየታየ ነው። ውድነሽ ምን ታደርጋለች? በሰዓቱ ልትደነግጥ ትችላለች። ትደነግጣለች። ልደነግጥ ነው የምትችለው። ጥሩ። ዳኒስ
ያው ትገረማለሽ ግን አላቅ ስልክ ልትደውልልኝ ትችላለሽ ብያት እዛው እየተሸለምክ አንተ ደሞ እኔ ሳላቅ በቃ አንተን ይሆንልኝ ምን ትደነግጣለች ትደነግጣለች መገረምማ ደውላኩ እንዴት ሆኖ ምናምን ጥሩ ዘማቹስ እሰም ትደነግጣለች ትደነግጣለች አይ መስለኛል ትደነግጣለች እንዴ ከባድ ነው ሚስት እንዴ ሚስት ሳታቀ ሚስትራይ ሰላይ ሆኖ አደባባይ ሞታት ከባድ ነው ጥሩ ከፋር ጉስ ሶስታችሁ ማንስት ትደነግጣለች ትደነግጣለሁ እደነግጣለሁ ዋው 55 ነጥብ ተገኝቷል ማለት ነው በመጀመሪያው ዙር ሁለተኛ ዳኒ አንተ ጋር ነኝ ባለቤትሽ ከታዋቂ ሰዎች መካከለ አብሮ አንድ ቀን ማሳለፍ ቢፈቀድለት ከማን ጋር አብሮ ያሳልፋል ታዋቂ አርቲስቶች ነው ከምንም ሊሆን ይችላል አንቺ ጋር እንዳትለኝ ያው ያሳለፈን ስለሆነ ስለሆነ ከታዋቂ ሰዎች ነው የሚለው ምንም ዘርፍ ላይ ሊሆን ይችላል ምንም አልተቀመጠም አርቲስት ዘፋኝ ምናምን የሚል ነገር የለም ማን እንትላለች ከታዋቂ ያ ከታዋቂ ሰዎች ሰዎች ነው አርቲስት አይደለም የሚለው ሰዎች ከታዋቂ ሰዎች እኔ ቻማን እንትላለች ብዙዎች ስላሉ ግን እንደዚህ ካታ እንትም ቢኖር ማን ሞኝ ያለው እንደዚህ ዘርፍ መርጠን ምን ሞኝ ማን ሞኝ ያለው እሱንማ ወይ መንፈሳዊ ወኩል ማን እሱንማ አይደለም እንደዛ አይደለ ዝም ብዬ ልገምት እንጂ እርግጠኛ አይደለሁም ከታዋቂ ሰዎች በጣም ታዋቂ ሰዎች ከሚባሉ ሰዎች አልመጣልኝም ከዶክተር አብይ ዶክተር አብይ ወይ ጉድ እንዲመታሸት እሺ በቃ ይቀመጥ ቆይ በጣም ያናድዳል ይሄን እንዴት አላስተውሽ አሁን ይሄን ያል ማሰብ ያስፈልጋል አርቲስት እናም ብሎ ግራስ ያጋቦ ይያይሻል እንት ይፈድግ ማገላጂ ወጣ ከዶክተር አብይ ጋር እንዴ ስትል በቃ ትሳፋት ነው በቃ 5 ነጥብ ብዬ ነበር ግን ነጥብ አገኘሁት ባለቤትሽ ከታዋቂ ሰዎች መካከለ አብሮ አንድ ቀን ማሳለፍ ቢፈቀድለት ከማን ጋር ያሳልፋል ይመስለኛል ከቴዲ አፍሮ ጋር ታው እንጂ እሱ ነው ፍላጎት? አህ እንዴት አልመጣልሽ ሜሪ? አላስተዋወሰችው? አይ ተቀስቲ ከፋጭ ከናሳይ አንሽ ናሳይ ሄዲ አፍሮ ታገኝቷ ጥሩ ጃፋርስ ከብስራ ስራፍ ነው ከብስራ ስራፍ በስሪ ከብስሪ ጋር ከፋድር ግናሳይልኝ ኤፍሬም ታምሩ ነው ያለችው እዛ ከኤፍሬም ታምሩ ጋር ጥሩ ሶስተኛ ከዘማች አንተ ጋር ነኝ ዳሽ ሙላ ነው ዳሽ ሙላ ተሞላለ ዳሽ ቦታ ላይ ባለቤቴን አገኘሁት የሚለኝ ሰው ካለ ውሸታም ነው መጠጥ ቤት መጠጥ ቤት አትገኝም አትገኝ አንተ እኮ ነው የምልህ እኔ ለምን አልገኝ አትገኝም አረ እኔ ባለፈው ይቻል ያለ ጥሩ ሜሪ ከፍ አድርግና ሳይ መጠጥ ቤት ማጣት ቤት ኦሮ ጃፋርስ ዳሽ ቦታ ላይ ባለቤቴን አገኘሁት የሚለኝ ሰው ካለ ውሸታም ነው አዎ አልኮል ብዙም አልጠቀም ነው ያው መጠጥ ቤት መጠጥ ቤት መጠጥ ቤት ኮረጅ ግን ከዛ እርግጠኛ ነህ አልመሰለኝም አይደለ ውዴ ይሁን እንላው እንላው እንግዲህ ጃፋር እንጂ ሳለች ሌላ ጫፍት አትበት ቢሊን ባለ ማንንም ሰው ውሸታም ነው አትገኝም ዘካባቢ አረ ጥሩ ዳኒስ ምን ነው እንድሶኮ ተቀራራቢ ነገር ነው መመለስ ያለበት ዛ መጠጥ ብሏል እዚህ መጠጥ ይሁን ጭፈራ አረ አይደለም እ አይ እኔ ነኝ መለስኩት አረ ተው ነው እንጫወታለን ብዬ ነው ከፈርጂና ሳይልኝ ጭፈራ ምንላለ ያ ለይ ምትል አለ መስማት ነው እንጂ መጀመሪያ የጠራው ነው ምን ይዛ ወይም ብየኔ ድንስ ካልሰጠው ድረስ የመጀመሪያው ነው የሚያዘው ጥሩ የመጀመሪያውን ዙር እንደዚህ ጨረስን እስኪ ነጥባችን እስቲ ስክሪናችን ምን ይያለ ነው በመጀመሪያው ዙር ሜሮን እና ዘማቹ 15 ነጥብ ስንታየው እና ዳንኤል 15 ነጥብ ጃፋር እና ውድነሽ 5 ነጥብ ለውጥ ይኖራል የተከበራችሁ ምስቶች ለተወሰነ ደቂቃ ውጭ ሆነለን እንዴው ባለቤቴ ብታስተካክል ብለ መታሰበው የምትፈልገው ይሄን ነገር ብታስተካክልልኝ የምትለው ነገር ማለት ባለችው ነገር በጣም እንትላለች እስቲ ያው የሰዎችን ሐሳብ ተቀበለም አብዛኛው ግን የራሷ እንዲሆን ትፈልጋለች የራሷ ሐሳብ እንዲጸርቅ ትፈልጋለች እና ያ ነገር ስለዚህ አንዳንዴ ባክሽን ከሰው ሙሰጂ ከኔ ሙሰጂ አዎ
ፍቅር የምትወድላት ባህሪዋስ ጥንካሬዋ የቱ ነው? በጣም ግልጽ ነች። ግልጽ ነች? አዎ። በቃ ነገሮች መሽፋፍ ነው ማለት አትወድም። ግልጽ ነች። ግልጽ ነች። ያ ነገር ወድላታል። ጥሩ። ዳኒ ባለቤቴ ብታስተካክል ብለህ የምታስበው ነገር? ብዙ ነገሯ መልካም ነው። በጣም ንጹህ ሰው ናት። እውነት ደስ ይላል። እውነት በጣም ንጹህ ሰው ናት። እና ብታስተካክል የምለው ትንሽ የሆነች እንትን አለ ቃላት የቃላት አለ አይደል? ለምሳሌ እኔ በተናገርኩት ነገሮችን ቃላት ቶሎ ብስጭት ትላለች። እኔ ትንሽ ቀልድ እወዳለሁ እና እንደዚህ ፈን ማድረግ ደስ ይለኛል። በሱ ነገር ላይ ተረጂ ነው። ተረጂ ነው። ተረጂ። ጥሩ። የምትወድላትና ጥንካሬዋ የምትወድላት ባህሪና ይሄ ነገሯ የሚስቴ ጠንካራ ጎን ይሄ ነው የምትለው? ንጽህናዋ በእውነት የቤት በቤት አያያዝ ንጽህናዋ እና አባባን ማቲያስ ይባላል ልጅ ገና 11 ወሩ ነው ልጃችንን የልጅ አያያዝ እና የቤት አያያዝ እውነት በጣም በዚህ ንጹህ ናት እና በዛም ናት። በጣም ጥንካሬዋ በጣም ለቤተሰቦቿ ያላት ነገር በጣም እጅግ በጣም ጥሩ። ዘማቹ አቤት። ሚስት ምን እንድታስተካክል ትፈልጋል? ሚስትማ በጣም ጥሩ ሰው ነች። በጣም ነው የምወዳት። ንጹህ ነች። በቃ አንዳንዴ ያው ትንሽ ትነጫነጫለች እንጂ በጣም ንጹህ ነች። ብል ትንሽ ትነጫነጫለች ደስ ይላል። ንጹህ እንዳትነጫነጭ ማድረግ ዘማዎች ያንተ ፋንታ ነው። ሚስት እንዳትነጫነጭ ማድረግ የባል ድርሻ ነው። የምትወድላት ነገሯስ ጥንካሬዋ ምንድን ነው? በጣም ግልጽ ነች። በቃ ምንም መደባበቅ ነገር የለም። በሁሉም ነገር ላይ ግልጽ ነች። በቃ እሱን ተወደዋለ። እሱን በጣም ነው ወድላል። መልካም። እናት የምታስገኘውን ጥያቄ ዘማቹ ካንተ ልጀምር። እሺ። ቤት ውስጥ ባለቤት ምን መጠየቅ ስትፈልግ ፈገግ ትላለች? አንዳንዴ ገንዘብ ምናምን ለመጠየቅ። ስለ ገንዘብ ፈገግታ መከተል አለበት? ፈገግ ባት ላትሰጣት ነው ካስፈልጋት ገንዘብ? ኧረ እሱንማ እሰጣታለሁ። ለቤት ግን ፈገግ ካለች ገንዘብ አለ። ገንዘብ ልጠይቅ ስትል ፈገግ ትላለች። ሜሮ ጥሩ። ጃፋር አንተ ጋር መጣሁ። ቤት ውስጥ ባለቤት ምን መጠየቅ ስትፈልግ ፈገግ ትላለች? የሆነ ነገር ለቤት ውስጥ እንድሰራ ስትፈልግ ምናልባት። ለምሳሌ ምን አይነት ስራ? ለምሳሌ አቢን እንድንከባከብ ከፈለገች በዛን ሰዓት ምናልባት ፈገግ ትላለች። እንዴ ፈገግታ ባይሰጥም እኮ ግዴታ እኮ ነው ጃፋር። ይሄ ግዴታ ነው። ግን ውድነሽ በቃ ትንሽ ፈገግታ ስታበዛ አሀ ወደ ልጄ ብለህ ትሄዳለህ ማለት ነው። ጥሩ። ዳኒስ ቤት ውስጥ ባለቤት ምን መጠየቅ ስትፈልግ ፈገግ ትላለች? እሷ ፈገግ ያው የሆነ ነገር ጎደለ ብላ የቤት ወጪ በቤት ወጪ ላይ ለመናገር ስትፈልግ የቤት ወጪ እሱን ለመናገር የሆነ ነገር ጎደለ ስትል የሆነ ነገር ጎሏል ብላ ለአንተ ለመንገር ፈገግ ትልና ነው የምትነግረኝ? እውነት ነው። ወጪማ ወጪ መስ ሲነገር በፈገግታ መሆን አለበት። በስ ውጭ ወጪ አሳብዶ ሚስት ኮስተር ብላ ጠይቃ አይሆንም አለ ዳኒ። ወጪ ብቻ ሳይሆን እንደውም ንግግሮቻችን ጠቅላላ ባልና ሚስት ላይ ፈገግታ ያለበት ፍቅር ያለበት። በእርግጥ እሷ ላይ አሁን ለመልስ ነው ያልኩሽ እንጂ ፈገግ የሆነ ነገር ለምሳሌ ከደበቀች አትችልም፣ መዋሸት ስለማትችል ሳቋ ይመጣል። ሳቋ ይመጣል መጀመሪያ ቀድማ ነው የሚታወቅባት። አዎ እንደዛ ናት። ጥሩ። እሺ ጃፋር አንተ ጋር መጣ። ባለቤት ጌጣጌጥ መሸጫ ውስጥ ገብታ የፈለግሽውን ጌጥ ውሰጅ ብትባል ከምን ትጀምራለች? ከአንገት አብል። ጥሩ። ዳኒ ከአንገት አብል። ጥሩ። ዘማቹ ባለቤት ጌጣጌጥ መሸጫ ውስጥ ገብታ የፈለግሽውን ጌጥ ውሰጅ ብትባል ከምን ትጀምራለች? የእጅ አብል ይመስለኛል። ግዛ እያለች እንዲሁም እያስቸገረች የእጅ ነው የአንገት አለ ብራስሌት። ጥሩ። ሶስተኛ ጥያቄ ዳኒ አንተ ጋር ነኝ። እስቲ ለባለቤት ፍቅርህን አክብሮትን ግለጽላት። ስንትሽ እጅግ በጣም ወድሻለሁ። ቃላቶች ነው ግን በጣም ነው የምወድ። ስንትሽ የልጄ እናት ኑሪልኝ። ሌላ ጠሮ እኛም ረጅም እድሜ ተመኝተናል። ባለቤት ስልጣን ቢኖራት የምን መስሪያ ቤት ሲዳ ስለምን ትመክራችኋለች? ምነ ዳኒ አስባት ነበረችን ጥያቄ ገርም አውርተነው ነበር እና መልሱን ሰዓት ነግረኝ ነው እንትን የተባለ አራማ ስለሆነ እኔ ደግሞ ተገኘው ብዬ ነበር። አገሩ እውነት አውርተናል። የሚገርምሽ ተነጋግራችኋል? ከቤት ስንወጣ እንደዚህ ትለናለች ብዬ ግን መልሱን አልነገረችኝም። በቃ መልስላትሽ እንትኑ ስለ ሰላም ነው። ምክሯ ስለ ሰላም ነው። አዎ ስለ ሰላም። ግን የት መስሪያ ቤት ሄዳ ነው ስለ ሰላም ልትሰብክ የምትችለው ወይ ልትመክር የምትችለው? ስለ ተቋም ያስፈልጋል ማለት ነው። ተቋም ያስፈልጋል።
የሰላም ሚኒስቴር አሁን ስለተቋቋመ እዛ ተሆነ አይደል? ሰላም ሚኒስቴር ዘይዳ አሁን ደስማቹ ሰላሙን አስፈኑ ሊሆን ይችላል። እሺ ዘማቹ አቤት አንተ ጋር ነኝ። ፍቅርን ግለጽላት። በጣም ነው ወድሽ መሪ፣ በጣም ነው ማፈቅርሽ። እግዚአብሔር ረጅም እድሜ ይስጥሽ። ጥሩ እኔም ረጅም እድሜ ተመኝቻለሁ። ባለቤት ስልጣን ቢኖራት የምን መስሪያ ቤት ሄዳ ስለምን ትመክራቸዋለች? ያ ስለ ሰላም ስለ ፍቅር የት መስሪያ ቤት ሄዳ በቃ እንዴ ማብራይ እንትን ሄዳ እንደዚህ ባይ ሚዲያ ሄዳ ልትገልጽ ይችላል። ሚዲያ ሄዳ ስለዚህ ኢቢኤስ መጣ ስለ ሰላም ታወራለች ነው የምትለኝ? ምናልባት ለሰው ስለምደርስ ለህዝብ ለኢትዮጵያ ህዝብ በሙሉ ስለ ሰላም። ስለዚህ ተቋም ቢሆን የቲቪ ቻናል ሂዳ ስለ ሰላም ተመክራለች። ይሄ ነው መልስ። ሜሮን ይህን ትመልሷለች? እንጃ ይመስለኛል። ጥሩ እሺ፣ ጃፈር አንተ ጋር መጣ። እስቲ ፍቅርን ግለጽላት። ማማ በጣም ነው የምወደሽ፣ በጣም ነው የማከብርሽ። ቆንጆ ልጅ ስለሰጠሽኝ ደግሞ እግዚአብሔር ረጅም እድሜ ይስጠሽ። ጥሩ እኔም መልካም ትዳር ዘመንና ረጅም ጊዜ ለሁላችሁም ተመኝቻለሁ። ባለቤት ስልጣን ቢኖራት የምን መስሪያ ቤት ሄዳ ስለምን ትመክራችኋለች? የሴቶች ጉዳይ ሚኒስትር ሄዳ ምናልባት ስለ ሴቶች ጫና ትንኮሳ ምናምን ነገር ጥቃት ሄዳ። ጥሩ 10 ነጥብ የምታስገኘዋን ጥያቄ እንደዚህ ጨርሰናል። የቦነስ ጥያቄ ከዘማች ነው የምጀምረው። በሌሊት ድንገት የቤታችሁ በር በኃይል በተደጋጋሚ እየተንኳኳ ና ውጣ አንተ ባለጌ የሚል ድምጽ ብትሰማና ወዲያውኑ መሳሪያ ቢተኮስ 3 ነገር ጥቀስልኝ። መጀመሪያ ደነግጣለሁ። አንድ ደነግጣለሁ። ሁለተኛ ያው እሷንም ቅስቅሼ ያው በር እየተንኳኳ ነው። እንተ ጥይት ተተኩሷል የምን እንቅልፍ ነው ትላለህ። እሺ ከዛ መጨረሻ ላይ ሰብስብ ምናልባት ልከፍት ይችላል በሩን ምንድን ነው ምናምን ብዬ ጥይት የያዘ ሰው ውጭ አለ እኮ። አዎ ምን ይደረጋል እንግዲህ፣ ወይ እዛ ይደበቃል ይዘው ውስጥ። ስለዚህ የግድ ትወጣለህ። እሺ መጀመሪያ ደነግጣለሁ፣ ሁለት እሷን ቀሰቅሳለሁ፣ 3 እንወጣለሁ። እወጣለሁ። እሺ ጃፈር አንተ ጋር መጣ። በሌሊት ድንገት የቤታችሁ በር በኃይል በተደጋጋሚ እየተንኳኳ ና ውጣ አንተ ባለጌ የሚል ድምጽ ብትሰማና ወዲያውኑ መሳሪያ ቢተኮስ የመጀመሪያ የምታደርጋቸው 3 ነገሮች? በመጀመሪያ ማተባለሁ ጥይቱ ዷ ሲል ሌሊት ነውና ክድ ነው። እሺ ግን እኮ ከዛ በፊት ና ውጣ አንተ ባለጌ እየተባልክ ነው ውጭ ሰው ከእንቅልፍ ነው እንደ ሌሊት ላይ ነው ድንጋጤ ነው ስለሚኖር አማተባለሁ። እሺ ከዛ ላይ ያው እሷ ካልነቃች እሷን ቀስቅሼ አረ ትነቃለች፣ ጥይት እየተተኮሰ ትነቃለች። እሺ ግን ቀሰቀስካት? እሷን ቀስቅሼ ከዛ ያው ወደ ውጭ እንወጣለን። ጥይትም ተተኩሶ ትወጣለህ? ያው ያለውን ነገር ለማረጋገጥ። ጥሩ ጃንዬ፣ ያስኬደልኝ ነገር እስቲ እናንተ ቤትስ ምንድን ነው የሚደረጋ? እኔ የማደርገው አንተ የምታደርገው የመጀመሪያው ጂሰስ ስላለው እኔ ብዙ ጊዜ የመጀመሪያው ጂሰስ ስላለው ዱዓ ሲል አዎ ጂሰስ ስላለው። እሺ መጀመሪያስ ና ውጣ አንተ ባለጌ ሲባል ምን ልትል ትችላለህ? ጥይት ከሆነ ጂሰስ ስላለው የሆነ የሚያስደነግጥ ነገር ከሆነ ጂሰስ ስላለው። እሺ በሁለተኛው ልጄን ወይ ወደዛ ውሰጅልኝ እላለሁ። የመጀመሪያ ስራዬ ወደዛ ሆኖ ሶስተኛው እወጣለሁ። ብቻ ነው የምትወጣው? አዎ ብቻ ነው የምወጣው። ብቻ ጥይት ተተኩሶ። ስለዚህ ሶስታችሁም ተመሳሳይ ነገር ነው የመለሳችሁልኝ። አንተ በስማምላለሁ ጂሰስ ስላለው፣ አንተ ደነግጣለሁ ዘማቹ አይደለ? ጥሩ እስቲ ሚስቶች ይምጡና የሚሉትን ነገር እንስማ። እርሶስ ይደውሉና ይመዝገቡ። የምንስቅበትን ቀነ ቀጠሮ እናስ እንተዋወቃለን ወይ እንጠባ አባሽ ቆዩ። ውድ ነሽ አንቺ ጋር ነኝ። ባልሽን ስታይ እንዴት ነው ጥያቄው? የከበደ ይመስላል? ፈታ ብሏል አይደለ? ቀሎታ ስንትስ ዳኒ ስታይ ፈገግታው እንዳለ ነው። ነው ከበደው? አይ ኧረ ቀሎታል በጣም። እንዴት ሲመልስ እንደነበረ ሜሮንስ ደህና ነው? አረ ቲያትርሽ ጎርመሚ እባክሽ እባክሽ እባክሽ። ጥሩ እሺ፣ ከውድ እጀምራለሁ። ቤት ውስጥ ባለቤት ምን መጠየቅ ስትፈልግ ፈገግ ትላለች? ምናልባት አብረን ወደ ውጭ እንድንወጣ ስፈልግ። ስትፈልጊ በፈገግታ ነው እሱ የሚጠየቀው። ውጪ እስቲ ዛሬ ዘና እንበል። ጥሩ ስንትስ? ወደ ውጭ ወጥተን እንድንዝናና። ወደ ውጭ ወጣ ለማለት ስትፈልጊ። ጥሩ ሜሮንስ? ምንም እንደዛ ወደ ውጭ ወደ ውጭ ለመውጣት። ጥሩ ከፍ አድርግና ጃፋር አሳይል። ባባን እንድንከባከብ ስትፈልግ በፈገግታ ነው ብለዋል። ዳኒ ከፍ አድርግና አሳይልኝ። ወጪ ስትጠይቅ ወጪ ልክ ነው ስንዴ ተገኘብሽ አለ። እስቲ አንሳ እናሳያ ዘማችሁ ምንድን ነው ገንዘብ ገንዘብ ልትጠይቅ ስትፈልግ ፈገግ ትላለች። ጥሩ ሁለተኛ ጥያቄ ስንት ያንቺ ጋር ነኝ?
ባለቤት ጌጣጌጥ መሸጫ ውስጥ ገብታ ይፈልክሽን ጌጥ ውስጥ ጅብትባል ከምን ትጀምራለች? ሰዓት ጌጣጌጥ መሸጫ ውስጥ ገብታሽ ይፈልክሽን ነገር አንሽ ብትባይ ሰዓት ነው ምታነሽ? ጥሩ። ሜሮንስ ከምን ትጀምራለች? ጆሮ ጌጥ። የጆሮ ጌጥ ጥሩ። ውዲስ? ቀለበት። ቀለበት ባሎች ትገርማላችሁ። እንዴት ትገርማላችሁ? እናንተ ልትገዙ ያሰባችሁት እና ያላችሁ? እሺ ልትገዛላት ያሰብከው ራሳይ ከፋ አድርግና ሀብል ነው ያልከኝ። ያንገት ሀብል ደም የማንሳት መታታይ ነው። ያንገት ሀብል ነው ማነሳ። ሜሮን ከፋ አድርግና ሳይ የእጅ ጌጥ ግዛልኝ እያልኩ ነው መሰለኛል። አረለ የእጅ ጌጥ ነው ታነሳለች ያለ። ጥሩ። እሺ ሶስተኛ ጥያቄ ሜሮን አንቺ ጋር ነኝ። ባለቤት ስልጣን ቢኖራት የምን መስሪያ ቤት ሄዳ ስለምን ትመክራቸዋለች? ስልጣን ቢኖርሽ የት ሄደሽ የት መስሪያ ቤት ሄደሽ ምክር ትሰጫለሽ? ትምህርት ቤት። ትምህርት ቢሮ ምን ብለሽ ትመክሪያቸዋለሽ? ልጆቼ እንደዚህ ብትማሩ ጥሩ ነበር። ኦኬ። ስለ ትምህርት ጥራት እንደዛ ብለሽ ነው ትመክሪ የምትችይው? ጥሩ። ቆይ እንዳታነሳ። ውድነሽ አንቺ ጋር መጣሁ። ባለቤት ስልጣን ቢኖራት የምን መስሪያ ቤት ሄዳ ስለምን ትመክራቸዋለች? ምናልባት የሴቶች መብት። የሴቶች መብት ምን ብለሽ ትመክሪያቸዋለሽ? የሴቶች እኩልነት ይጠንክር ብዬ ምናልባት ትመክር ትላለሁ። እውነት ነው፣ ይሄ መባል ያለበት ነገር ነው። ስለዚህ ስልጣን ቢኖርሽ እች ነው የምታደርጊው? ምናልባት ስልጣን ባይኖርሽም በየትኛውም አደባባይ ላይ ተናገሪ፣ ግን ይሄ የሚደገም ሀሳብ ስለ የትም በይቱ። ስንትዬ አንቺ ጋር መጣ። ባለቤት ስልጣን ቢኖራት የምን መስሪያ ቤት ሄዳ ስለምን ትመክራቸዋለች? ስለ ሰላሙ ጠቅላይ ሚኒስትር ቢሮ። ስለዚህ ጠቅላይ ሚኒስትር ቢሮ ስለ ሰላም። ስለ ሰላም። ስለ ሰላም ከፍ አድርግና ሳይ የሴቶችን ጥቃት ተገኝቷል። እዚህ ለሜሮን አላገኘችም አለ ዘማች። ከፍ አድርግና ሳያት ስለ ሰላም። ዳኒ ሞክር ያለው መልሼ ልሃለው። ሚስትን የሰላም ሚኒስትር ሂዳ ስለ ሰላም። በሁለተኛው ዙር ነጥባችን ስክሪን እስቲ። በሁለተኛው ዙር ሜሮንና ዘማቹ 15 ነጥብ፣ ሜሮንና ዳኒና ስንታየው 15፣ ጃፋርና ውድነሽ 15 ነጥብ። በሁለተኛው ዙር የቦነስ ጥያቄ ከውድነሽ ጋር አንቺ ጀምራለሁ። በሌሊት ድንገቴ ቤታችሁ በር ባህል በተደጋጋሚ እየተንኳኳ ና ውጣ አንተ ባለጌ የሚል ድምጽ ብትሰማና ወዲያውኑ መሳሪያ ድዋ ሲል ብትሰማኝ መጀመሪያ የምታደርገው ሶስት ነገር ጥራ። መጀመሪያ ልብሱን ይለብሳል። መጀመሪያ እየነገርሽ ነው ራቁት እንደሚተኛ ማለትኛ ልብሱን ይለብሳል። አይ እሺ። ሁለተኛ በር ከፍቶ ይወጣል። ጥይት ተተኩሷል። ትችያለሽ። በር ከፍቶ ይወጣል። ሶስት ሌላም ሶስተኛ ምን ያደርጋል? ምናልባት የሆነ ዱላ ነገር ይዞ ሊወጣ ይችላል። ጥይትን በዱላ ማለት ነው። ጥሩ። እሺ ልብስ ይለብሳል፣ ይወጣል ነልሽ በር ከፍቶ ይወጣል፣ ዱላ ይዞ ይወጣል። የሆነ መሳሪያ ነገር አይደለ? አይደለ ጃፋር? ምን አንተ ልትመልሰው ልታስተካክልለት? ለእሷ ብቻ ነው አሁን የሚፈቀደው። ስንትዬ አንቺ ጋር መጣን። በሌሊት ድንገት የቤታችሁ በር በኃይል በተደጋጋሚ እየተንኳኳ ና ውጣ አንተ ባለጌ የሚል ድምጽ ብትሰማና ወዲያውኑ መሳሪያ ቢተኮስ የመጀመሪያ ሶስት ተግባር። መጀመሪያ ልጁን የሚያሸሽ ይመስለኛል። አንድ ይደነግጣል። ሁለት ሶስተኛ በቃ እኛን ወይ ከቤት ማሸሽ እኔና ልጁን። መጀመሪያ ልጁን አልሽና ሶስተኛ ላይ አንቺና ልጁ ይሆን? ሶስተኛ ላይ መጀመሪያ ልጁን ያሸሻል። መጀመሪያ ይደነግጣል፣ ከዛ ልጁን ያሸሻል። ሶስተኛ በቃ ለኛ ለመከላከል ከበር ከፍቶ ሊወጣ ይችላል፣ ውጭ ያለው ነገር ለመከላከል። ጥሩ። ለዚያ ቢያደርግልሽ ባለሽ ወይ ጀግና ነበር ግን አላለም። ታሳያታለ ዳድዬ። እሺ ሜሮንስ መጀመሪያ ያው ጃኬት ለብሶ
ቤት ገብቶ ይወጣል። ጃኬት ለብሶ? እሺ። ወደ ውጪ ይወጣል? ሁለተኛ ወደ ውጪ ይወጣል? ጃኬት ይለብሳል ወደ ውጪ ይወጣል? ሁለተኛ ሶስተኛ? ከዛ ሰላም ካለ ይገባል። ሰላም ከሆነ ይገባል። ሰላም ካልሆነስ? ተያይዞ ይወድቃል። ሰላም ከሆነ ተመልሰ። ጥሩ። እሺ፣ የቦነስ ጥያቄያችን እንደዚህ ነው። መልስ እንግዲህ እስቲ ራሳችሁ ትፈርዳላችሁ። ጃፋር ስንት ተመለሰልህ? ስንት መልሳላለች? አንድ አግኝታለች። ጥሩ። ዳኒ ስንት መልስ? አልመሰለኝ። ሁለት ተገኝቷል። እሺ፣ ዘማች ራሳችሁ ዳኙ ብዬ ነው። ይሄን አንድ መስሪ አንድ የተገኘ እስቲ ከፍ አድርገናል። መልከትልን እደነግጣለሁ። እንግዲህ እሷን እቀሰቀሳለሁ፣ እወጣለሁ። ስለዚህ እወጣለሁ ብቻ ነው የተገኘ አይደለ? እወጣለሁ። መልካም። ምንድን የተገኘልህ አንተ? በር ከፍቶ ይወጣል። በር ከፍቶ ልብስም አይለብስ እንዳል። እደነግጣለሁ፣ አማትባለሁ፣ እወጣለሁ ያለ ያኔ ስንት ተገኘ? ሁለት ሁለት ብለኛል። ጁሰስ ስላለው ጁሰስ ነው ያመጣለሁ። ልጄን አሸሻለሁ፣ እወጣለሁ። ጥሩ። የዛሬ ውድድራችን የቦነስ ጥያቄ ይሄን ይመስል ነበር። የቦነስ እስቲ እኩል ነው 15 ነው የቦነስ ጥያቄ ግን ይመስለኛል። አንዳንድ የተመለሰ ሁለት ዳኒ መልሳል። ዳኒና ስንቴ ከ18 የዛሬ አሸናፊ ትሆናላችሁ። ስንት እንደቆጠረ እንመልከታ። ዘማቹና ሚሮን 15 ነጥብ፣ ውድነሽና ጃፋር 15 ነጥብ፣ ስንታየና ዳኒ 40 ነጥብ። ከልኳ እንዳ የዛሬ ውድድር አሸናፊዎች እናንተ ናችሁ። እኔ እንመጣለን። እኔን ትጨብጡኛላችሁ። ቲሸርት ይዤ ልምጣ። ጃፋር ስለመጣችሁ በጣም እናመሰግናለን። ጥሩ ጊዜ እናሳለፍ ነው። በጣም ደስ ብሎኛል። ዳንዬ እንደገመትሽው 40 ብለሻል፣ 40 ቆጥሮልሻል። የዛሬ ውድድር አሸናፊ እናንተ ናችሁ። በጣም ደስ ብሎናል። ዘማቹ ስለመጣችሁ በጣም ደስ ብሎናል። ዛሬ ስንታየው 40 ገምታ 40 መልሳ የዛሬ ውድድር አሸናፊ ስንታየውና ዳንኤል ከ18 የ5000 ብር ተሸላሚ ሆነዋል። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠረውና ያዝ እንተዋወቃለን ወይ እንባባል። የዛሬና በቃ ቸርን ሰንብት።